የእብደት መንፈስ ነው ይለኛል በኢየሱስ ስም ልቀቀው በቃ አሳብዶ ግራ ጋብቶ ላጠፋው ነው ካላበደ አለቀው ቢላል መንፈሱ የጌታ መንፈስ ደግሞ ሲመታው ያሳየኛል ሲመታው ያሳየኛል ይውላችሁ ሲመታው ያሳየኛል ሲመታው ያሳየኛል ሲመታው ያሳየኛል ሲመታው ያሳየኛል ሲመታው ያሳየኛል አታሳብደው ለጋለው ጮናው ታበየሱም የማዛን ነው ሰውነቱን ሁሉ ለቀ እጁን እግሩን አይምሮውን ሁሉ ለቀ አጋንንቶችም በታላቅ ድምጽ እየጮሁ ይወጡ ነበር ተብሎ ተጽፏል በታላቅ ድምጽ ሶስት ጊዜ በመጮ ልቀቀውና ውጣ ቀጥል አንድ ሁለት የመጨረሻ ጮህ ነው ታ በኢየሱስም ሂድ አረ ለእግዚአብሔር ክብር ያንስበታል ባካቸው አምጡ ለእግዚአብሔር ክብር እዚህ እንደ ነበር መጻራስ ነገራችሁ ትንሽ ያው ዲጄ ነው አጣውት ነበር ፕራይቬት ፓርቲ በርዝዴይ ፓርቲ ሲኖር አጫውታለሁ ዘፈን በጣም ወዳለሁ እስካሁን በጣም ዘፈን ወድ ነበረ አሁን እግዚአብሔር ረድቶኛል በጣም ደስ ብሎኛል ጥሩ መንፈስ ነው ሰማ ያው ስራዬን ነግራችሁ ነበር ዲጄ ነበርኩኝ አጫውት ነበር አሁን ግን በቃ ወደ እግዚአብሔር ቤት ስለተመለስኩኝ ረግጨዋለሁ But